ባለማኑ የሆነ አማን ቸራሰማ አማን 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 የሆነ አማን ቸራሰማ አማን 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 የሆነ አማን ቸራሰማ አማን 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 የሆነ አማን ቸራሰማ። መንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የክልላችን አመራሮች፣ የሀገር መከላከያዎች፣ አማራ ክልል ልዩ ኃይሎች፣ ክቡራን የአማራ ክልል ሚኒሻዎች፣ ክቡራን የአማራ ክልል ህዝቦች፣ በዚሁ የታደማችሁ እንኳን ለ2013 የትንሣኤ በዓል በሰላም አደረሳችሁ አደረሰን። እንግዲህ ከዚህ አስቀጥለን የሚመለከተው ሀገራችን ዕለቱ የድል ዓመት ነው። ዕለቱም የድል ዕለት ነው። ይህን አስመልክቶ አገራችን ጎጃም በቅኔ ታዋቂና ቀዳሚዋ ሀገር ስለሆነች ወደ ቅኔው እሄዳለሁ። እግዚአ ኩሉ ሶምሶን እግዚአ ፍልስጥኤም ኩላ እግዚአ ኩሉ ሶምሶን እግዚአ ፍልስጥኤም ኩላ ነገረ ትንሣኤ ዜነወ ቀዳሚ ለመግደላዊት ደሊላ ነው እንጂ። እግዚአ ኩሉ ሶምሶን እግዚአ ፍልስጥኤም ኩላ ነገረ ህልፈቱ ዜነወ ቀዳሚ ለመግደላዊት ደሊላ። ይህ ማለት ከትንሣኤው ከመነሳቱ አስቀድሞ ለመግደላዊት ማርያም ነው የታያት። ለተሞቱን ለመግደላዊት አስቀድሞ ታየ። በሶምሶን ታሪክ ደግሞ የሞቱን የኃያልነቱን መጠጫ ለደሊላን የተናገረ ይህ ታሪክን ይባላል። እግዚአ ኩሉ ሶምሶን ለእግዚአ ፍልስጥኤም ኩላ ምጽአቱ ዜነወ ቀዳሚ ለመግደላዊት ደሊላ። ይሁን እንጂ በኢትዮጵያ ገሃነም ድረሃድ ሳሁከት ይሁን በኢትዮጵያ ገሃነም ድረ አንሳ ሁከተ ይማስን ምራአቤል መተሰወረ እያመስት ግብተ ነው። ምራአቤል መተሰወረ እያመስት ግብተ ይሁን እንጂ። ይህ ማለት በኢትዮጵያ ላይ ርብሻን ሶብ ምድር ቢቀበር ከአቤል መሬት ቢገባ አያመልጥም ማለት ነው። በጀግኖች ጌታ ኢየሱስ ክርስቶስም ከአቤል መቃብር ቢቀበር ተቀብሮ አልቀረሰም ተነስቷል ማለት ነው። እግዚአ በኢትዮጵያ ምርነ በሌላ ዓለም ምርነ ድራርሳ ሁከተ ምራአቤል መተሰወረ እያመስት ግብተ ምንም አያመልጥ ነው። ድምራአቤል መተሰወረ እያመስት ግብተ እግዚአ ሶምሶን መራዊ ቀራኒዮስ ወልድ መራዊ ቀራኒዮስ ወልድ እንዘ ሀድግ ምንዋሞ መራዊ ቀራኒዮስ ወልድ እንዘ ሀድግ ምንዋሞ መቃብረ ወሙስና ስጋ አባሁ ወእሞ ነው እንጂ። መቃብረ ወሙስና ስጋ አባሁ ወእሞ አባሁ ወእሞ ነው እንጂ። ለሕያዋን ትንሣኤ ዘአሰነየ ቀለሞ ይሁን። ሙሽራ ሚስቱ እናትና አባቱን ይተዋል ሚስቱን ይከተላል የሚል የመጽሐፍ ጥቅስ የተነሳ ነው። ጌታ ኢየሱስ ክርስቶስ መቃብርን እና በመቃብር ውስጥ የስጋን ጥፋት ድል ነስቶ በሲኦል ያሉትን ትንሣኤን ድል ነስቶ በሕይወት መቃብርን ድል ነስቶ በሕይወት የተነሳበት ቀን ነው። ትንሣኤ የምናከብርበት ነው። እግዚአ መራዊየ ቀራንዮስ ወይል ዘንዘ ሀድግ ነዋሞ መቃብረ ወሙስና ስጋ አባሁ ወእሞ ይተለዋሃለ ሔዋን ወብሲ ይተለዋሃለ ለሔዋን ብሲቶ እንዘ ያሰኒ ቀለሞ ወልዳብ ይታብዝህ ዘመላልየል ትካዜ ወልዳብ ይታብዝህ ዘመላልየል ትካዜ ጊዜ አቢል ለዘገደፋሁ ለዘ ኤልያስ ጊዜ ስመያነስዎ ፍጹመ ለዝኩ ስመያነስዎ ፍጹመ ቀዳሚ እንበለ ይበል ማይዜ ይሁን እንጂ። ጊዜ ጣለውን ጊዜ ያነሳዋን ነው።
በአቤል ጊዜ የተነሳ በአቤል መቃብር የተቀበረ ጌታ የኤልያስን ትንሣኤ አድርጎ ተነስቷል። ጊዜ አቤል ወልደ አብ ይትበል ወልደ አብ ይታብዝ ወልደ አብ ይታብዝ ዘመላል የል ትካዚ ጊዜ አቤል ለዘገደፋው ያነሳው ጊዜ ጊዜ አቤል ለዘያሬ ለዘገደፋው ያነሳው ጊዜ ለዘመላል የል በዘመላል የል ምራ እንበል ይበል ማይዚህ ወልደ ንጉስ ወለተ ንጉስ ስርዓተ ንጉስና ለነ ወለተ ንጉስ ህግ በእነ ስርዓታ ይኮነት ወይኮነ ባህርያ ምስል ወልደ ንጉስነ ትንበር ምስለ ሃማታ ኢትዮጵያ አማን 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 ይሁን የሆን አማን ቸር ያሰማን አማን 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 ይሁን የሆን አማን ቸር ያሰማን I'm not afraid of the dark.
የአውድ ዓመት አለባበስ ለብሰሽ ከሰርከስ ወጣ ባለ መልኩ ዛሬ ተገናኝተናል። በድጋሜ እንኳን ለፋሲካ በዓል በሰላም አደረሰሽ። እጅግ በጣም አመሰግናለሁ። ለሀገሬ ሰላም፣ ፍቅር፣ ደስታ የማይበት የፋሲካ በዓል እንዲሆንልኝ እመኛለሁ። ለሁላችሁም በሀገር ውስጥም በውጭም የምትገኙ ውድ ኢትዮጵያውያን እንኳን አደረሳችሁ። ከልጅነትሽ ጀምሮ ሰርከስና ጂምናስቲክ ስፖርት እንዲሰፋ፣ ይህ ስፖርት ደግሞ ህዝባዊ እንዲሆን ሰርተሻል። ዛሬ ላይ ደግሞ ፍሬሽ አፍርቶ በርካታ ወጣቶች ይሄ ስፖርት ተስፋፍቶ እያየሽበት ያለበት ሁኔታ ነው እና እስኪ ወደኋላ መለስ ላድርግሽና ከጅምሩ የሰርከስ ስፖርት በማህበረሰቡ እንዴት ይታሰብ ነበር? እናንተስ ያኔ ሲሰሩ ምን ያክል የሰርከስ ተሳታፊዎች ነበሩ? በወቅቱ ሰርከስ በደንብ በሀገር ውስጥ በሚታወቅበት ደረጃ አልነበረም እና አዲስ በሆነበት ወቅት ነው እኔ የተመዘገብኩት እና ሰርከስ፣ ጂምናስቲክ፣ ቴብል ቴኒስ እንደዚህ እነዚህን ሞክር ነበር እና ከነዚህ ውስጥ ያው በሰርከስ አንዳንድ ቦታ ላይ ወደ ውጭ ምናምን መሄድ ስጀምር ሁሉ ከሌሎች ከመረጥኳቸው ኪነ ጥበብ ዘርፎች ሰርከስን መረጥኩና በደንብ ልምምድ ማድረግ ጀመርኩ። አሰልጣኝ በረከት ትእዛዙ ይባላል። ትልቅ ባለውለታዬ ነው። ልምምድ በማድረግበት ሰዓት የዋናው ግሩፕ አባል ነኝ። የሁለተኛው ግሩፕ የቢ ግሩፕ አሰልጣኝ ነኝ። ዋናው ግሩፕ ማለት በተለያዩ አውሮፓ ሀገሮች ሄዶ ዝግጅት የሚያቀርብ ምክትሉ ተተኪው ግሩፕ ደግሞ የሚሰራበት ቢ ግሩፕ ይባላል እና በዛ ውስጥ የቢ ግሩፕ አስተማሪ ነበርኩ እና በወር 60 ብር እየተከፈለኝ ነበር ማሰለጥነው እና አሰልጣኝነት ወደ አሰልጣኝነት ተሸጋገርሽ? አዎ፣ በዛው ሁለቱንም ነው የምሰራው እና በአንድ ወቅት ከራሴ ጋር ጥያቄ ማቅረብ ጀመርኩና ለምን ኢትዮጵያ ውስጥ የሴት ሰርከስ አሰልጣኝ የለም እና ለምን እኔ ራሴን ችዬ ወጥቼ ብሰራ ውጤታማ እንደምሆን ለራሴ አሳመንኩትና ከዛ በኋላ ያው ቤተሰቦቼ የተወለዱበት አካባቢ ብዙ ጊዜ እሰማ ነበር እና ሰርከስ እንደሌለ ጂምናስቲክም እንደሌለ በጣም ደስ የሚል አቶሚስፌር ያለበት ከተማ መሆኑን ይነገረኝ ነበር በታሪክም እና ወደ ውጭ በአርቲስት አባተ መኩሪያ አማካይነት የሊስትሮ ኦፔራ የሚባል የሰርከስ ዝግጅት ይዘን አስቴር አወቀ የምትሰራበት ኔልሰን ማንዴላ ባለቤት ተገኝታ ዊኒ ማንዴላ እና እዛ ላይ የሀብል ተሸላሚ ነበርኩ። በጣም ጥሩ ካራክተር ነበረኝ በቲያትሩም በሰርከስም እና ከዛ በኋላ ያው ከዚህ በፊት ስሰማ በነበረው አካባቢ ሰርከስ እንደሌለ ስላወቅ ለጓደኞቼ ቃል ገባው፣ ካሁን በኋላ አለያቸዋለሁ፣ የራሴን ግሩፕ መመስረት ፈልጋለሁ፣ ስለዚህ በእኔ ቦታ ላይ እንዲተካ ነገርኳቸው።
አብዛኞቹ ጓደኞቼ አሁን አውሮፓ ሀገር ላይ ነው ያሉትና ወቅቱ ደስ የሚል ዜና አልነበረም ለነሱ በመለያየታችን። እኔ ወደ ሀገሬ ተመለስኩ፣ እነሱ አሁንም እዛ አካባቢ ያሉ እየተመላለሱ ኢትዮጵያ ውስጥም በሰርከስ ዘርፉም እየደገፉ ያሉ አርቲስቶችም አሉ። ነው ሀገርሽን በጣም እንደምትወጂ በጣም በተደጋጋሚ መረጃዎችን አሰባስበያለሁ። አዎ፣ የሀገር ፍቅር በእኔ ውስጥ እንደዚህ ነው ብዬ በዚች ሰከንድ ውስጥ መግለጽ ይከብደኛል። የትም ቦታ ስንቀሳቀስ ኃላፊነት ተሰምቶኝ ነው የምንቀሳቀሰው። በየትኛውም ዓለም ልንቀሳቀስ እና ከሁሉም በተለያዩ አውሮፓ መድረኮች ላይ ምንም አይነት ጥቁር በሌለበት ትልልቅ መድረኮች ላይ ዝግጅቶች እናቀርባለን። ምናልባት የኔ ተማሪዎች እና እኔ ብቻ ልንሆን እንችላለን ጥቁር እና የምታያቸው ጥሩም የሆኑ ጎኖች አሉ፣ ጥሩ ያልሆኑም ጎኖች አሉ። እዛ ቦታ ላይ ስትቀመጥ ደግሞ የበለጠ ፊሊንግ በጣም ጠንካራ እየሆነ እና የሀገር ክብርን ምን ያህል ከፍ እንዳለ የምታይበት ተምረ የምትመጣበት ጥንካሬን የምታሳይበት መድረክ ስለሆነ የሀገር ፍቅር እኔ ባጭሩ አገር መውደድ ማለት መጀመሪያ ራስ ላይ ሰላም መፍጠር ነው፣ በጎነት ማሰብ ነው። አንዲት ቦታ ጉዳይ ኖሮ ሄድኩኝና ቢሮ ላይ የመጀመሪያ እንደገባው ግቢ ውስጥ ሳየው ባንዲራውን በጣም አሳዘነኝ። ተቀዳድደዋል፣ በጣም አርጅቷል። የኢትዮጵያ ባንዲራም አይመስልም። እና ጉዳይን ከጨረስኩኝ በኋላ ኃላፊው ጋር ገባውና ፕሊስ አስተያየት መስጠት ይቻላል አልኳቸው። አዎ ይቻላል፣ ምን ልታዘዝ? አይ እዚህ አካባቢ ልስተናገድ መጥቻለሁ፣ በጥሩ ተስተናግጃለሁ፣ አመሰግናለሁ። እንደ ቢሮ ኃላፊነት የቢሮ ዙሪያው ንጽህና ይጎለዋል፣ ብዙ ከስተመር የሚገኝበት ቦታ ነው ይሄ። በትርፍ ጊዜ አልፎ አልፎ የሰርከስ ባህር ዳር ማዕከል አባላትንና እንዲሁም ባህር ዳር ከተማ ላይ የበጎ አድራጎት ስራ የሚሰሩ ወጣቶች ጋር አሳልፋለሁ እና በበጎ ስራ ማለት ነው። እና ቅዳሜ ቀን መጥቼ ይህንን ግቢ ማጽዳት ፈልጋለሁ፣ ባንዲራውን መቀየር ፈልጋለሁ ከተፈቀደልኝ አልኳቸው። እጅግ በጣም ደስተኛ ነበሩ። ከሚገርም እንደ ቢሮ ኃላፊ ሳይሆን ራሳቸው ከኛ ጋር ዝቅ ብለው አካባቢውን በማጽዳት ቆሻሻውን በማቃጠል ሙሉ ቀናቸውን ኦልሞስት ከኛ ጋር ነው ያሳለፉት ማለት ይቻላል። እና ባንዲራውን ተቀይሮ እጅግ በጣም አመስግነውኝ ኮርቼ ነው የተመለስኩት። የሀገር መከላከያ ሰራዊትም የሆኑ የአማራ ሚሊሻ እንደዚሁም የአማራ ልዩ ኃይል አባላት ጉዳት ደርሶባቸው እዚህ በሕክምና ላይ የሚገኙትን በቦታው ድረስ በመገኘት አካባቢያቸውን በማጽዳት እነሱንም በመንከባከብ የበጎ ስራ ኃላፊነት እንደሰራሽ ሰምቻለሁ። ስለዚህ ግለጭልኝና ለምትፈልጊው ሰው የእንኳን አድርሳችሁ መልእክት አስተላልፈሽ የነበረን ቆይታ እናጠናቅ። እሺ፣ አመሰግናለሁ። በቅድሚያ ይሄንን የበጎ አድራጎት ስራ ሲሰሩ የነበሩት የኪዳነ ምሕረት ሰፈር ወጣቶች ነበሩና ባህር ዳር ላይ ያሉት በጣም የሚመሰገኑ ባህር ዳር ከተማ በጣም በርካታ የበጎ አድራጎት ስራ የሚወዱ ወጣቶች ያሉባት ከተማ ናት እና እነሱ አንዱ አካል የኔ ዘመዴ ነው እና በአጋጣሚ ትናንትና እንደዚህ አይነት ቦታ ነበርኩ ሲለኝ ነው በጣም የምፈልገው ነገር እዚሁ ወገኖች ያሉ ኮሎኔል ሰብለ፣ ኮሎኔል አቶ ምትኩ፣ እንዲሁም በልዩ ኃይል ውስጥ ኮሎኔል ስዩም የቤተሰብ ያህል ነው ፊሊንግ ተሰምቶኝ አብሬያቸው ስውል የነበረው እና በእርግጥ በጣም ለእኛ ሁሉ ነገር ሆነውልናል። እኔ አቅም ኖሮኝ ትልቅ ነገር አላደረግኩም። የምችለው በወቅቱ የጉልበት ስራ ነው የምሰራው። እንጀራ መጋገርንም የተማርኩበት አጋጣሚ ነበረ። በአጋጣሚ እኔ ብቻ አይደለሁም፣ ባህር ዳር ከተማ ውስጥ የሴኩሪቲ ማህበር ወጣቶች አሉ። የባህር ዳር ከተማ ጽዳትና ውበት ላይ በርካታ የሚሰሩ በቃ በጎ አድራጎት በየክፍለ ከተማ የሚሰሩ እናቶችም ማለት ነው እና በጣም ፈቃደኞች ናቸው። እኔ በስልክ ብቻ ነው በአንድ ስልክ ነው የምደውለው፣ ሁሉም ተሰባስበው ነው የሚመጡልኝ። በመንገድ ትራንስፖርት አካባቢው እንደዚሁ መኪና ለማስፈቀድ ምንም አይነት ችግሮች አልነበሩም እና ጥሩ አካባቢ ላይ ስላለው ያለኝም ክብር ጥሩ ስለሆነ እኔ ደግሞ ለእንደዚህ ህይወቱን ሰጥቶ ለዛሬ ሰላሜ እዚህ ጋር አብሬያቸው ቁጭ እንድል ላደረገኝ አካል ከዚህም በላይ ብሰራ ያንሳል። እውነት ቪአይፒ የሚያስፈልገው ስፔሻል ትሪትመንት የሚያስፈልገው ለነዚህ ነው፣ በቃ ሌላ አይደለም። በቃ መጀመሪያ በህይወታችን ላይ ሰላም ሰጥቶን ሰላምን አስከብሮልን ለሚኖረው አካል ነው እና ለነሱ በጣም ቃላት ያንሰኛል። እኔ ትልቅ ትልቅ ክብር አለኝ እና እግዚአብሔር እድሜ ጤና ይስጣችሁ፣ ለሀገራችን ሰላም ፍቅር ያውርድልን። የኢትዮጵያ ሰርከስ ኪነ ጥበብ እንዲያድግ እንፈልጋለን።
በዚህ አጋጣሚ የኢትዮጵያ ሰርከስ አሶሲኤሽን በጣም ትልልቅ ስራዎች እየሰራ ነው። በአገርም በተለያዩ አውሮፓ ሀገሮች እየተንቀሳቀሰን እየሰራ ነው እና የሀገራችንን ባንዲራ ከፍ ለማድረግ ባህላችንን ለማስተዋወቅ የባህል ቱሪዝም ምሰሶ በመሆን ላይ ነን የምንገኘው እና ኢትዮጵያ ውስጥ እጅግ በርካታ ጠንካራ የሰርከስ አርቲስቶች አሉ፣ በጣም ክብር የሚገባቸው እና ኪነጥበቡ በውጭ ሀገር ብቻ ላይ ድጋፍ አግኝተን ውጭ ሀገር ብቻ ላይ ትኩረት ከምናደርግ የአካባቢያችን ማህበረሰብ ብናዝናና እጅግ በጣም ደስ ይለናል እና በጣም እወዳችኋለሁ። መልካም በዓል። ለሀገራችን ሰላም ፍቅር ያምጣልን ፈጣሪ። አመሰግናለሁ። አማን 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 ይሁን የሆነ አማን ቸር ያሰማን። አማን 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 ይሁን የሆነ አማን ቸር ያሰማን። What?
ወታደር ነኝ አይማረኛው መንገዲ ታሪ ዝክር ወታደር ነኝ ያገሬን ሰላም በዝቶታደር ይመኝ ወታደር ነኝ አይማረኛው መንገዲ ታሪ ዝክር ወታደር ነኝ ለህዝባችን አልገብተናል ይሄው በተግባር አሳይተናል አላማችን ግብ መምታት ሁላችንም አለንም ለህዝባችን ቃል ገብተናል ይሄው በተግባር አሳይተናል አላማችን ግብ መምታት ሁላችንም አለንም የአዊ ብሔረሰብ የባህል ጨዋታዎች ከሚያሳውቋቸውና በአዊ ብሔረሰብ በጣም ታዋቂ ከሆኑት ከነ አስማማው በለው ካስካሲምባው ወይንም ደግሞ ከነ እጅጋየው ሽባባው ወይንም ጂጂ መካከል ያዊ ብሔረሰብን በሙዚቃ በባህል በማስተዋወቅ ረገድ ከፍተኛ ስም ካላቸው አቡኔ አንዷናት። አቡኔ በግምጃ ቤት ማርያም የተወለደች ሲሆን በ7 አመቷ ወደ ጓንጓ ተሻግራለች። ከዛም በኋላ በሙዚቃ ህይወት በርካታ ጊዜያትን አሳልፋለች። እንኳን ደህና መጣሽ። እንኳን ደህና ቆየ። አመት በዓል እንዴት ነው? በጣም ቆንጆ ነው። እስኪ በአገውኛ እንኳን ለፋሲካ በዓል በሰላም አደረሳችሁ በይልኝ። እንኳን ፋሲካ ሰላም ስታምጽዋስ። እሺ፣ ወደ ሙዚቃው መቼ ነበር የተቀላቀልሽው? 72 ዓመተ ምህረት። በ1972 ዓመተ ምህረት በቀጥታ ወደ ግሻባይ ኪነት ነው የተቀላቀልሽው። እንዴት ነበር ያን ጊዜ? እንዴት ነው የምታስታውሽው? ያው እንግዲህ መጀመሪያ እንትን ስቀጠር በውዝዋዜ ነበር። ፈተና ላይም የተፈተንኩኝ በውዝዋዜ ነው። ከዚያ ቀጥታ ለአስር ወር ስልጠና ገባን ማርቆስ። አስር ወር ሰልጥነን ተመረቀን። ከማርቆስ ተመረቀን ቀጥታ ወደ ባህር ዳር መጣን ማለት ነው። ስለዚህ ግሻባይን ስትቀላቀይ መጀመሪያ በውዝዋዜ ነበር ግሻባይን የተቀላቀልሽው። ከዛ በኋላ ወደ ድምፃዊነት እንዴት ተሸጋገርሽ? ከዚያ ለድምፅ ብሎ የመጣ ሰው ነበር። እሱ ታሞ ወደ አገሩ ሲመለስ እኔ በድምፃዊም በውዝዋዜም መስራት ገባሁ ማለት ነው። ከግሻባይ ቀጥሎ በተለያዩ የኪነት ቡድኖች ውስጥ ተሳትፈሻል። እስኪ በየትኞቹ የኪነት ቡድኖች እንደተሳተፍሽና በዛም የነበረሽን ቆይታ የነበረሽን ልምድ በጥባጭሩ አካፊን። እሺ፣ መጀመሪያ ያው ግሻባይ እንደፈረሰ አማራ ልማት ማህበር አልማ ባህል ቡድን ተቀጥሬ ስሰራ እስካሁንም አለው። ከዚያ ቀጥሎ ደግሞ ሚሊኒየም ኪነት ሲመሰረት እንደዚሁ ለአራት ወር ቡሬ ህጄ አብሬ ሰራው። ከዚያ አብረን ተመርቀን ወጣን። የሁለት ወር ጉዞ ወጣን። አጠቃላይ በክልሉ ያለውን ሁሉ አድርሰን ሰርተን ተመለስን ማለት ነው። ነው ከግሻባይ ቀጥሎ ወደ ሚሊኒየም ገባሽ ማለት ነው። ባለኝ መረጃ በእነዚህ የኪነ ጥበብ ቆይታዎችሽ በጣም ተወዳጅ የሆነ አንድ ሙዚቃ አለሽ። እሱን እስኪ እያንጎራጎርሽ አስታውሽ። እሺ። ከሌቾን ኢላ ኮንኮ ማሽጌ ናታና
አንተይናሊ ገብናው ጉኖ እንክሪ ጎድጋይናሊ ገብና እንክሪ ጎድጋይና አይነሚሊ ገበኮ ጉንቆ እንክሪ ጎድጋይና። በጣም አመሰግናለሁ። በነገራችን ላይ አቡኔ በአንድ መድረክ ላይ መድረኩን ጨርሳ ሙዚቃውን ዘፍና ልክ አመሰግናለሁ ለስቶጣ ወድቃ ነበር። እሄን አጋጣሚ እስኪ አስተውሽን። ይሄ ሳንጃ ማሰሮ ማሰሮ ሳንጃ ማሰሮ ጎንደር የሚባል ጎንደር ውስጥ አለ። መንገድ ተሰርቶ እዚያ ልናስመርቅ ሄደን እኔ እናት ሆኜ ነበር መሰራ የሙሽራው እናት ሆኜ እና ወደ ሙሽራ ይዞ ሊመጣ የወጣ ሳለ የሚዘፈን አለ። አሁን ያ ተዘፍኖ እኔ አረቄ በጠርሙስ ይዤ እንትን እያልኩ ሳለ ስወጣ መንገድ ልቀቅልኝ አንተ ክለሌ ክለሌ ብሎ እምቢ አለኝ። አሁን ተናድጄ እንደዚህ ሸውጄ የገባው ስል ይህን ቀሚስ በእግሬ ረግጬ ወደኩ። ከዛ ባለስልጣኖች ሁላ ቁጭ ብለው ነበር። አሁንም ተነሳው ብዬ አሁንም ወደኩ። እዚያ ሶስተኛ ስደግም እልልልል ያገሩ ባህል ነው ብለው እነሱ የሰርጉ አንዱ ትዕይንት ሆነ ማለት ነው። ይሄ በጣም አዝናኝ ነበረ። አቡኔ በቀጣይ የሙዚቃ ስራ ለመስራት እቅዳለሽ? አዎ አለኝ። በካሴት ስራ ለማሳተም የአዊኛና ስራዎች ለመስራት እቅዳለሽ? አለኝ። አሁንም አንድ አገውኛ አንድ አማርኛ በአባይ ዙሪያ ተሰርቶ የተለቀቀ አለ። ያው በደንብ አልታየም እንጂ ተሰርቶ ተለቋል። አሁንም ለወደፊቱ ለመስራት እቅዳለኝ። እንኳን አደረሳችሁ በይና ለመላው የክርስትና እምነት ተከታይ እንኳን ለፋሲካ በዓል አደረሳችሁ በይና ዲጄው ሙዚቃውን ይለቅልናል። ውዝዋዜሽን አሳይተሽ ከኔ ጋር የነበረን ቆይታ እንሰነባበታለን ማለት ነው። መልካም በዓል ይሁንልሽ ላንቺ። አሜን። እንኳን አሜትስ ፋሲካውስ በዓል ስድባን ታምጽዋስ እንኳን እንጂሶኪ እንቶጂሶኪ አምላክን ሰዓትስ ታምጽዋስ እንዴ? እንዴ ነው? አይ ፈጣሪ
እና ደግሞ ሲሰይ ወንዱ ነው ማለት ነው። እሺ እቺ ወይ እሱ ነው ወሳ
ነግሮሻል አንቺን ነግሮሻል እረፉልኝ ተውኝ እኮ ነው ማለት ነው ተውኝ እሺ ለምን ተውኝ አመት ባሉ ተውኝ ምንድነው ድፍት ማለት አለባት እንዴ? እንዴ? ለክንደስ ቆይ ለለቱ ሙሉ ብረ
ክፍያ ሲቀጥቅጥ ማበር አለበት እንዴ? ቆይ እኔ ምላ አመት በዓል አብዴት አድርጎ አሻሽሎ ከፍ አድርጎ መዋል አይቻልም? ይቻላል። እሺ፣ ይሄ ባህላችንን ዘመናዊ አድርጎ ለምሳሌ አሁን የሚፈለገው ስጋ መብላት ነው አይደለም? ሆቴል ሂደን በልተን ጠጥተን እንጆ አድርገን መምጣት አንችልም እንዴ? ይቻላል። ለምን በዓሉ ከፍ አናደርጎ Yeah.
ሻየ ነው ሻለ ገሾ የጎበዝ ወዳጅ አስተውታለች ካፋፍ ላይ ሆና ተላለች ይወለድና አንተ ፍርከፉ አኔ ሸክማል ደፍደፉ አባው ጃንዬ አባው ጃንዬ አባው ጃንዬ አባው ጃንዬ አባው ጃንዬ አምባሳደር የኢትዮጵያ ልጅ አምባሳደር